ላይ ስለነበሩ ስለ ቴሌቪዥን ስርጭት ሳይዩ ይቆጮቴ ነበር ዛሬ በኤግዚቢሽኑ ካዩት ደስ ያለውት ይሄ ይቆጨኝ የነበረ ነገር በዚህ ተተክቷል የሚሉስ ነገር ነበር ቴክኖሎጂው ነው ምንድነው ቴክኖሎጂው ይዘቱ ለይዘት ማሻሻያ የሰራናቸው ማኑዋሎች አይተዋል ቴክኖሎጂውም ላይ እንደዛ የሚቆጨኝ የነበረው ይሄ ቴሌቪዥን ደርግ ጫወት በስለ ነበር ነው ህብረተሰቡን የሚጨፈጭፍ መንግስት ህብረተሰቡን የሚረግጥ መንግስት የራሱ ፕሮፓጋንዳ ያስተላልፍበት የነበረ ይሄው እንደምታውቁት የህዝብ ሀብት ነው ለድሃው መጥቀም የነበረበት ቴሌቪዥን ነው ስለዚህ እነዚህ ፋሽስቶች ህዝብን ለመርገጥ ብዙ መፈክሮች የሚያሰሙበት ብዙ ግፎች የሚያስተላልፉበት የህዝብን እንቅስቃሴ ለመርገጥ ከዘመን ጋር አብሮ መዘመን ተስኖን ሰፊ ሀገር ይዘን በሐሳብ እየጠበብን በፍቅር ተሳስቦ አብሮ መራመዱ አቀበት የሆነን ጭን እየቆነጠርን ጭን እየመነዘርን በዛሬ መንጋጋ የትናንቱን ድርቆሽ የምናመነዥክ በዛሬ ምድጃ የትናንቱን አመድ ታቅፈን የምንሞቅ ባንድ ላይ ከመጓዝ በየፊና ሩጫ አረፋ የምንደፍቅ እኛውነን ከእምነት የተፋታን ከፈጣሪ የራቅን እኛ ተጋፊዎች እኛ ተሳዳጆች ካሳለፍነው ህይወት ካለፍነው መከራ መማር የተሳነን ደመና ወራጆች እኛውነን እኛ የዛሬዎች የነገ የታሪክ የአገር ባለዳዎች እኛውነን በንፍገት በስስት በስግብግብ መዳፍ ከደሮች ጉሮሮ ካፋቸው መንጭቀን ሌሎችን ረግጠን ሌሎችን ጨፍልቀን በሌሎቹ ጀርባ በሌሎች ጫንቃ ላይ ወደ ላይ መሳቡ ቅንጣት የማይጨንቀን በማስመሰል ጥበብ በአድርባ አንደበት በሸፍጥ የሰለጠን ከብዙዎች ድርሻ ተሻምተን ተናጥቀን ለአንድ ለራሳችን በወርቅ ላይ አልማዝ በህንፃ ላይ ህንፃ ስንቆልል ስንከምር የማይሰቀጥጠን የመንፈስ ድዌዎች የንባይ ምርኮኞች የወንበር ሱሰኞች የሆድ አምላኪዎች ከሰውነት ወርደን በነፍስ የቆሰመን የስጋ ብኩኖች በራሳችን ኃጢአት የራሳችን ሲኦል እኛውነን መርገምቶች እኛውነን ቁት የህዝብ ሀብት ነው ለድሃው መጥቀም የነበረበት ቴሌቪዥን ነው ስለዚህ እነዚህ ፋሽስቶች ህዝብን ለመርገጥ ብዙ መፈክሮች የሚያሰሙበት ብዙ ግፎች የሚያስተላልፉበት የህዝብን እንቅስቃሴ ለመርገጥ ከዘመን ጋር አብሮ መዘመን ተስኖን ሰፊ ሀገር ይዘለጂው ይዘቱ ለይዘት ማሻሻያ የሰራናቸው ማኑዋሎች አይተዋል ቴክኖሎጂውም ላይ እንደዛ የሚቆጨኝ የነበረው ይሄ ቴሌቪዥን ደርግ ጫወት በስለ ነበር ነው ህብረተሰቡን የሚጨፈጭፍ መንግስት ህብረተሰቡን የሚረግጥ መንግስት የራሱ ፕሮፓጋንዳ ያስተላልፍበት የነበረ ይሄው እንደምታውቁት በሐሳብ እየጠበብን በፍቅር ተሳስቦ አብሮ መራመዱ አቀበት የሆነን ጭን እየቆነጠርን ጭን እየመነዘርን በዛሬ መንጋጋ የትናንቱን ድርቆሽ የምናመነዥክ በዛሬ ምድጃ የትናንቱን አመድ ታቅፈን የምንሞቅ ባንድ ላይ ከመጓዝ በየፊና ሩጫ አረፋ የምንደፍቅ እኛውነን ከእምነት የተፋታን ከፈጣሪ የራቅን እኛ ተጋፊዎች እኛ ተሳዳጆች ካሳለፍነው ህይወት ካለፍነው መከራ መማር የተሳነን ደመና ወራጆች እኛውነን እኛ የዛሬዎች የነገ የታሪክ የአገር ባለዳዎች እኛውነን በንፍገት በስስት በስግብግብ መዳፍ ከደሮች ጉሮሮ ካፋቸው መንጭቀን ሌሎችን ረግጠን ሌሎችን ጨፍልቀን በሌሎቹ ጀርባ በሌሎች ጫንቃ ላይ ወደ ላይ እዛ ላይ ስለነበሩ ስለ ቴሌቪዥን ስርጭት ሳይዩ ይቆጮቴ ነበር ዛሬ በኤግዚቢሽኑ ካዩት ደስ ያለውት ይሄ ቆጨኝ የነበረ ነገር በዚህ ተተክቷል የሚሉስ ነገር ነበር
ቴክኖሎጂው ነው ምንድነው? ቴክኖሎጂ